ሰላም ውድ ዩቲዩብ ቤተሰቦች እንዴት ናችሁ? በያላችሁበት ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ አድርጋለሁ። ዛሬም በተለያዩ መረጃዎች ወደ እናንተ ብቅ ብያለሁ። ስደተኞችም መንግስት ኢትዮጵያ ውስጥ ትምህርታቸውን እንዲማሩ እንዲሁም የንግድ ስራ ላይ ደግሞ ያሉ ንግድ ስራ እንዲቀጥሉ እንዲሁም ደግሞ ወደ ግብርናም ላይ ለሚሰማሩ ከክልል ጀምሮ በፌዴራል ደረጃ የተለያዩ ስራዎች የተሰሩ መሆናቸውን ለማግኘት ችለናል። ይህ እንግዲህ ከስደት ለሚመለሱ ሰዎች ነው። ጥሩ ጥሩ መረጃዎች አሉ፣ ዛሬ ነግራችኋለሁ። ከዛ ውጭ ኢትዮጵያ ውስጥ አዲስ ኤርኤክስፕረስ የሚባል አየር መንገድ ተቋቁሟል። እንዴት ነው ምንድን ነው የሚለውንም እናያለን። ሳይቲቦች እንባላለን። አዲስ ስለሆናችሁ በኢንተርናሽናል እንዲሁም በሀገር ቤት ቢዝነስ፣ በአለም አቀፍ የተለያዩ የቪዛና የጉዞ መረጃዎች ነው ሁልጊዜ ብቅ የምንለውና ተከታተሉን። ሰብስክራይብ በማድረግ ዝርዝር መረጃውን ልንገዳችሁ። እንግዲህ እስካሁን ድረስ ከተለያዩ አካባቢዎች ኢትዮጵያ ውስጥ በስደት ላይ ያሉ የሚመለሱ ሰዎችን መንግስት ሲያመጣ እንዲሁም በራሳቸው በተለያየ መልኩ ሲገቡ የሚታወቅ ነው። አሁን ላይ ከሳውዲ አረቢያ 100,000 ሰው እንዲገባ ታቅዶ 32,000 ደርሷል ማለት ነው የገቡ ሰዎች ቁጥር፣ ወደ አገር ቤት የገቡ ከተለያዩ አካባቢዎችም ከዛ በፊት የመጡ ወደ 42,000 የሚጠጉ ሰዎች፣ ሰነድ የሌላቸው፣ የመኖሪያ ፈቃድ የሌላቸው፣ በህገ ወጥ የሚኖሩ ሰዎች መኖራቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ገልጸዋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ይህን መረጃ ያገኘ ነው። ከዛ ውጪ ከስደት ተመላሽ ኢትዮጵያውያን ህይወት የመቀየር እንዲሁም መቀየር የሚያስችሉ ስራዎች የተሰሩ ናቸውም ብሏል አምባሳደር ዲና ሙፍቲ። መንግስት በሳውዲ አረቢያና በተለያዩ ሀገራት በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያን ወደ ሀገር ቤት የመመለስ እና መልሶ የማቋቋም ስራ እንደ አንድ ግዙፍ ፕሮጀክት ይዞ እየሰራ መሆኑን ነው የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ የተናገሩት። በሳውዲ አረቢያ የሚገኙ ህጋዊ የመኖሪያ ሰነድ የላቸው ከ100,000 በላይ ከሚጠጉ ዜጎች ወደ ሀገር ቤት ለማስገባት በታቀደው መሰረት ዜጎች ፍላጎት ያላቸው ከ32,000 በላይ ዜጎች ተለይተው በአሁኑ ዙር ወደ ሀገር ቤት ገብተዋል። እኛም የተለያዩ መረጃዎችን ቼክ ስናደርግ ነበረ። ኢትዮጵያ ቆንስላ ጽህፈት ቤቶች እንዲሁም ደግሞ በተለያዩ እዛው ሳውዲ አረቢያ ባሉ ኤምባሲዎች የተለያዩ ጥሪዎች የተደረጉ ይገኛሉ። ምዝገባ የማድረግ እንዲሁም ሰነዶችን የማቅረብና ወደ አገር ቤት እንዲመለሱ የሚያስችሉ ዝግጅቶች የሰሩ መሆኑን ከኤምባሲው ማየታችን የሚታወቅ ነው። ገጽ እንዲሁም ደግሞ ከኤምባሲው ገጽ የተለያዩ ዶክመንቶችን ይዛችሁ የመጣችሁ አሁን ላይ ተራችሁ ደርሷል እየተባለ በየጊዜው የሚገለጽ መሆኑንም ለማየት ችለናል። ዜጎችን ወደ ሀገራቸው የመለስ ስራ አላማም መንግስት ለዜጎች ባለው ኃላፊነትና ግዴታ ዜጎችን መታደግ ስላለበት ኃላፊነቱን ለመወጣት የሚሰራው ስራ መሆኑን ነው አምባሳደሩ እንግዲህ የገለጹት። ከዚህ ጋር ተያይዘው እንግዲህ አምባሳደር ዲና ስራውን ለመስራትም የውጭ ጉዳይ ሚኒስቴር ጨምሮ 16 ሴክተር መስሪያ ቤቶች ያካተተ ኮሚቴ ተቋቁሞ በትኩረት የተሰራ መሆኑን ነው የገለጹት። ከዘንድሮ ብቻ ከሳውዲ አረቢያ ብቻ 100,000 ሰው ስደተኞች ለማስገባት ከተያዘው እቅድ ውስጥ እስካሁን 32,000 ከዛ በላይ ማምጣት መቻሉን አምባሳደሩ ገልጿል። ከዚህ ቀደም በተለያዩ ሀገራት በአስቸጋሪ ሁኔታ የሚገኙ ከ42,000 በላይ ዜጎችንም ወደ ሀገራቸው መመለስ ስራ መስራቱን ነው እንግዲህ የገለጹት። ከዚህ ጋር በተገናኘ ከስደት ተመላሾች ወደ መደበኛ ህይወታቸው የመመለስ ስራ በሁለተኛ ደረጃ እየሰራ ነው ያሉት ቃል አቀባዩ፣ ይህ ካልሆነ ግን የስደት ችግሩን ከስር መሰረቱ ለመፍታት አይቻልም ነው ያሉት። ከስደት ከተመለሱት መካከል ትምህርታቸውን ያቋረጡ፣ ትምህርታቸውን እንዲቀጥሉ፣ ከግብርናና ከንግድ ስራ የተለያዩ ስራዎችን ወደ ስራቸው እንዲመለሱ ንግድና ግብርና ላይ ለነበሩ ሰዎች ርብርብ እየተደረገ መሆኑን አምባሳደር ተናግሯል። በዚህም ክልሎች የተለያዩ የመንግስት ተቋማትና በየደረጃቸው የሚገኙ መዋቅሮች በቅንጅት እየሰሩ መሆናቸውን ነው የገለጹት። ስደተኞች መልሶ ማቋቋም ከዚህ ጋር በተያያዘ ህብረተሰቡ እንዲሁም ባለድርሻ አካላት የነቃ ተሳትፎ እንዲያደርጉም አምባሳደሩ ጥሪ አድርገዋል። አሁን ላይ እንግዲህ የተለያዩ የማቋቋም መልሶ የማቋቋም ስራዎች ኢትዮጵያ ውስጥ እየተሰሩ ነው ያሉት። ይህም በተለያየ መልኩ ይሰራሉ። በዋነኝነት መንግስት እየሰራ ሲሆን ከዛ ውጭ የዓለም አቀፍ የስደተኞች ተቋም አይኦኤም እንደዚሁ ወደ ሀገራቸው ወደ መጡበት አካባቢ እስከ መመለስ ከየመን ከተለያዩ አካባቢዎች በህገ ወጥ የወጡትን እንዲሁም ደግሞ የመቋቋሚያም የሚሆኑ ስልጠናዎችን እንዲሁም ሌሎችም ነገሮች የማደራጀት የማስተካከል ስራዎችን እየሰራ መሆኑን ከተለያዩ ፔጆች ከአይኦኤም እንደዚሁ ለማግኘት ችለናል ማለት ነው። በተደጋጋሚ ከዚህ በፊትም መግለጻችን የሚታወቅ ነው። ከዚህ ጋር በተያያዘ እንግዲህ ዛሬ የምነግራችሁ ከዚህ ከበረራ ጋር በተገናኘ ሌሎች መረጃዎች ይኖሩኛል። አዲስ አየር መንገድ ኢትዮጵያ ውስጥ ተቋቁሟል። ኤር ኤክስፕረስ አፍሪካ መስራች ካፕቴን ነስሩ አዲስ እንግዲህ አየር መንገድ መስርተዋል ማለት ነው ኢትዮጵያ ውስጥ። ዛሬ እንግዲህ ለማወቅ እንደቻል ነው ኤር ኤክስፕረስ አፍሪካ የግል አውሮፕላን አየር ትራንስፖርት አገልግሎት የሚሰጥ ተቋም ሆኖ በኢትዮጵያ ሲቪል አቪዬሽን ባለስልጣን ተመዝግቧል። እንግዲህ ይህንን ምዝገባ ተቋሙ ሲያደርግ በስኬት ያጠናቀቀው ዓለም አቀፍ አሰራርን ተከትሎ መሆኑን ነው የተገለጸው። የተቀመጠውም በኢትዮጵያ ሲቪል አቪዬሽን በኩል ስታንዳርድ የሚተገበሩ 5 ደረጃዎችን በስኬት አጠናቆ በመገኘቱ መሆኑን ነው ለመረዳት የተቻል ነው። ኤር ኤክስፕረስ አፍሪካ በዛሬው ዕለት ሰኔ 3 ቀን 2014 በባለስልጣኑ መስሪያ ቤት ዋና ዳይሬክተር የተፈረመበትን ሰርቲፊኬት በይፋ ተቀብሏል።
ህጋዊ የሆነ ኢትዮጵያ አቪዬሽን ውስጥ መንቀሳቀስ የሚያስችል ማለት ነው። በዚህም በኢትዮጵያ ሲቪል አቪዬሽን ባለስልጣን በተካሄደው የሰርቲፊኬት ርክክብ ስነስርዓት ላይ የተገኙት የባለስልጣን መስሪያ ቤት ዋና ዳይሬክተር አቶ ጌታቸው መንግስቴ የአቪዬሽን ኢንዱስትሪ ከፍተኛ ተግዳሮቶች ያሉበት መሆኑን ተረድታችሁ ተስፋ ሳትቆርጡ በትጋት በመስራት ለስኬት እንድትበቁ እመኛለሁ ሲሉም መልእክታቸውን ማስተላለፋቸውን ለማግኘት ችለናል። የኤር ኤክስፕረስ አፍሪካ መስራች ባለቤት ካፕቴን ነስሩ ከማል በበኩላቸው የሲቪል አቪዬሽን ባለስልጣን ኤክስፔክተሮች ሳይሰለቻቸው ኢንስፔክተሮች ሳይሰለቻቸው በመስራት ለዚህ ውጤት ስላበቀውን እናመሰግናለን ሲለውም ገልጸዋል ማለት ነው። እንግዲህ ኢትዮጵያ ውስጥ አሁን ላይ በአሁኑ ሰዓት ኤር ኤክስፕረስ አፍሪካን ጨምሮ በኢትዮጵያ ሲቪል አቪዬሽን ባለስልጣን ተመዝግበው አገልግሎት እየሰጡ የሚገኙ የአውሮፕላን አየር ትራንስፖርት ተቋማት 12 መድረሳቸውንም ለማወቅ ችለናል። እነዚህ እንግዲህ የተለያዩ አገልግሎቶችን ይሰጣሉ። በተለይ የእነዚህ መምጣት አፍሪካ ውስጥ ላሉ ተቋማት የተለያዩ ስልጠናዎችን ይሰጣሉ። ከአፍሪካ ብዙ ተማሪዎች መጥተው ኢትዮጵያ ውስጥ ይሰለጥናሉ። በተለይ ከዚህ ከአቪዬሽን ኢንዱስትሪ ጋር በተገናኘ ከካቢን ክሩ ሌሎችም የአቪዬሽን የማርኬቲንግ ሌሎችም ስልጠናዎችንም ይሰጣሉ። ብዙ ተቋማት ኢትዮጵያ ውስጥ እየሰለጠኑ ወደ ውጭ ሀገር የሚሄዱ የተቀጠሩ መሆናቸውን የምናስታውስ ነው። በተለይ ኢትዮጵያ ውስጥ የዚህ ትምህርት መስፋፋት ወደ አፍሪካ አቪዬሽን የመግባት እንዲሁም ስታንዳርዱን ያሟላ ትምህርት ቤት ብዙም ለመክፈት ከባድ ስለሚሆን ኢትዮጵያ ውስጥ ያሉ አቪዬሽኖች ትልቅ ገበያ ይኖራቸዋል። ወደ አረቡ ሀገራት አሰልጥነው የመላክ ልክ የኢትዮጵያ ባህርና ትራንዚት እያሰለጠነ ብዙ ሰዎችን በመላክ ብዙ ዶላሮችን እያገኘ እንደሆነ በቅርብ መዘገቡ የሚታወቅ ነው። እንደዛው የዚህ የአቪዬሽኖች ጥቅም ዋናው እሱ ነው። ከዛ ውጭ ሀገር ቤት ላለውም የተለያዩ የቻርተር የግል አውሮፕላኖች እየበዙ ለወደፊት መምጣት፣ የውጭ ኢንቨስተሮች መግባት፣ ሌሎችም የውጭ ተቋማት ወደ ሀገር ቤት ሲመጡ የተለያዩ ጥገናዎችን ሜንቴናንስ አገልግሎቶችንም እንዲያገኙ ይረዳል ማለት ነው። በአጠቃላይ ኢትዮጵያ ውስጥ ያለው የአቪዬሽን እድገት በከፍተኛ ሁኔታ መንሰራፋት ወይም ደግሞ እድገት ማሳየት ለአካባቢው ለአፍሪካም ትልቅ አቅም የመፍጠር እንዲሁም ደግሞ የትስስር የአቪዬሽን ማርኬቲንግ ላይ ከፍተኛ የሆነ ተጽዕኖ እንደሚኖረው እንግዲህ ለማየት ችለናል። በተለይ በዚህ ዘርፍ ለተመረቃችሁ ከተለያዩ ከናሽናል አቪዬሽን ኮሌጅ ሊሆን ይችላል፣ ከአቢሲኒያ፣ ከኢትዮጵያ አየር መንገድም በግልም በተለያየ መልኩ የሰለጠናችሁ እናንተም ከዚህ በፊት እንደዘገብ ነው በኤምሬት በኩል በኢታድ እንዲሁም ደግሞ ሌሎችም አሁን ላይ እያወጡ ያሉ በኤር አረቢያ አማካኝነት ዱባይ አካባቢና የተባበሩት አረብ ኤምሬቶች ላይ አመልክታችሁ ስራችሁን መጀመር ትችላላችሁ። አራት አውሮፕላኖች አሁን ላይ እንግዲህ የስራ ቅጥር እየፈለጉ ያሉበት ሁኔታ ነው ያለው። እነዚህ አውሮፕላኖች የተባበሩት አረብ ኤምሬት የሻርጃ አውሮፕላን እንዲሁም ደግሞ የአቡዳቢ ኢታድ፣ የሻርጃ ኤር አረቢያ፣ የዱባይ ፍላይ ዱባይ እና አጠቃላይ የተባበሩት አረብ ኤምሬቶች ደግሞ ኤምራቲ ኤምሬት ኤርዌይስ ስራዎችን አወዳድሮ እየቀጠረ ነው ያለው። ብዙ አስጨናቂ የሆነ መስፈርት የላቸውም። የተለያዩ ዌብሳይቶች አላቸው። አንዱ የስራ አንዱ የቅጥር ነው። እዛ ላይ ገብታችሁ እንግዲህ እንድታመለክቱ በዚህ አጋጣሚ ለማሳሰብ እንወዳለን። የተለያዩ አካባቢ በስደት በጥገኝነት በህገወጥ ለምትኖሩ ሰዎች ወደ ሀገራችሁ ስትመለሱ እንግዲህ ድጋፍ እንደሚጠብቃችሁ ለማግኘት ችለናል። በቀጣይ የተለያዩ መረጃዎችን ወደ እናንተ ይዘን እስከምንመጣ ድረስ በያላችሁበት መልካም ጊዜ መልካም ቀን ይቆያችሁ።